ዓለም አቀፍ የእርዳታ ድርጅቶችና የሰብአዊ መብት ተቋማት በቀደሙት ወራት የትግራይ ህዝብ ጉዳት ደረሰበት በማለት ያቀርቡት የነበረውን እርዳታና የሰብአዊ መብት ተቆርቋሪነት ለኛም አለማሳየታቸው ድብቅ ዓላማ እንዳላቸው ማሳያ ነው ሲሉ ያሸባሪው የህዋትን ጥቃት ሸሽተው በደሴ ከተማ የሚገኙ ተፈናቃዮች ተናግረዋል። ፋና ብሮካሲንግ ኮርፖሬት ያነጋገራቸውና ከሰሜን ወሎ አካባቢዎች ተፈናቅለው በደሴ ከተማ የሚገኙ ሰዎች እንደተናገሩት የእርዳታና የሰብአዊ መብት ተቋማቱ ዓላማቸው ለሰብአዊ መብት መቆርቆርና ለተሸገሩ መድረስ ከሆነ ከትግራይ ክልል ያሳዩትና የሆኑትን ያክል በአማራ ክልልና በሌሎች ክልሎች ለተፈናቀሉ ሊያሳዩ ይገባል ብለዋል። ደሴ ከተማ የሚገኘው ባልደረባችን ለይኩን ዓለም የተፈናቃዮችን ሐሳብ ሊነግረን መረጃም ሊያደርሰን በቀጥታ መስመራችን ላይ ይገኛል። ለይኩን እንዴት አድርሃል? ከተፈናቃዮቹ ጋር የነበረ ቆይታ ምን ይመስላል? መረጃዎችን መቀጠል ትችላለህ? አመሰግናለሁ ኃይለ ኢየሱስ። አሸባሪ የህዋት ቡድን እየሰረገ በገባባቸው በእነዚህ የሰሜን ወሎ አካባቢዎች የነበሩ ነዋሪዎች አካባቢያቸውን እየለቀቁ ቤታቸውን እየተው ወደ ሰላማዊ አካባቢዎች ወደ ህዝባቸውም ወደ ወገኖቻቸውም እየተጠጉ ተመልክተናል። ይሄም እኛ በቆየንባቸው በደሴ ከተሞችና ከደሴም ቀጥሎ ባሉ እንደ ሃይቅ እንደ ውጫሌ ባሉ ፋና ብሮድካስቲንግ ኮርፖሬት በተንቀሳቀሰባቸው አካባቢዎች ሁሉ እነዚህ ሰዎች ሲንቀሳቀሱ አሸባሪውን ቡድን ለመሸሽም ጥረት ያደርጉ ተመልክተናል። ከዚህ ለየት ያለው ጉዳይ ግን በደሴ ከተማ አሁን ከአንድ ቀን በፊት ባገኘነው መረጃ 55000 ሰዎች በመዝገብ ተመዝግበው ተፈናቅለው እዚህ መገኘታቸውን አረጋግጠናል። ከዚህ በተጨማሪ ደግሞ ያለው 32000 የሚሆኑት እየተረዱ ይገኛሉ። ከዛ ውጭ ያሉት ግን በዘመዶቻቸው በየቤተሰቦቻቸው መሆናቸው ተረጋግጧል። ከነዚህ መካከል እንግዲህ ካነጋገርናቸው እስካሁን ድረስ በቀደሙ ወራት የህዋትን ቡድን ለመደገፍ ወይም በትግራይ ክልል እንደዚህ አይነት በደሎች ተፈጸሙ እንደዚህ ሆነ ይሉ የነበሩ ሰዎች አሁን ግን ፈጽሞ ድምጻቸው የለም የሚል አቤቱታን ያቀረቡት አንዳንዶቹ ይሄን ጉዳይ ዓለም አቀፉን ጉዳይ ይገነዘባሉ ብለን ማንጠብቃቸው ምናልባትም ካርሶ አደሩ ማብረሰብ ከየትም ያሉ ጉዳያቸው ከዚህ ጋር ያልተያዘ ጉዳይ ሰዎች ናቸው። ነገር ግን ባንክሮ ተመልክተውታል። በቀደሙት ወራት ብረድስት ይጫን ነበር፣ በቀደሙት ወራት ስንዴ የተፈለገ ነገር ሁሉ በመኪኖች ይጫን ነበር። ምን ነው ደሴ ላይ ተቀምጠን ወይም የአማራ ህዝብ ሲፈናቀል ምን ነው ዝም አሉ? የአማራ ህዝብ ብቻ አይደለም እነሱ የሚሉት እንዳውም በኢትዮጵያ ውስጥ ያለው በሙሉ ሲፈናቀል ምን ያክል ነው እየደረሱ ያሉት? ስለዚህ እኛ እዚህም ከደረስን በኋላ እርዳታውን እያገኙ እንዳልሆኑ ተመልክተናል። በዚህ በደሴ ከተማ የተለያዩ የማስቆያ ጣቢያዎች አሉ። እነዚህን ተፈናቃዮች በሁሉም በሚባል ደረጃ የደሴ ከተማ ህዝብ ነው እስካሁን ድረስ ያዋጣ ያለውን ሁሉ እየሰጠ የሌለውም ደግሞ ከሌለው እየቀነሰ ከኑሮ እየቀነሰ ነው እነዚህን ሰዎች ያኖራቸው። በቅርቡ ባሉት ቀናት መንግስት በተለይ በአደጋ ስጋት ስራ አመራር ኮሚሽን በተደራጀ መልኩ ጉዳዩን ለመፍታት እየተንቀሳቀሰ እንደሚገኝም ተመልክተናል። ከዚህ ውጭ ባለው ግን አንድም የውጭ የእርዳታ ድርጅት አጠገባችን ድረስ አልደረሰም ብለውናል። ያነጋገርናቸው እየተዛወሩን በየካምፖቹ ያሉ ተፈናቃዮች እነርሱ ግን የሚያነሱት ከዚህም ያለፈ ነገር አለው። ምክንያቱም ጉዳዩ ከስንዴም ከእርዳታም ባለፈ ደግሞ በሰባዊ መብታችን ጥሰት ላይም ጉዳዮች እየተነሱ አይደሉም። ምክንያቱም በቀደመው ጊዜ እንደዚህ አይነት ሴቶች ተደፈሩ እንደዚህ አሁን እየተደፈሩ ያሉ ሴቶች ለምንድነው የማይነገረው? አሁን በውጊያ ውስጥ ያሉ ህፃናትስ ለምንድነው ዓለም አቀፉ ድርጅት የማያዩ? ለምሳሌ በትላንትናው ዕለት ፋና ብሮድካስቲንግ ኮርፖሬት ያገኘው አንድ ህፃን በሁለት አውደ ግንባሮች የተዋጋ ለሰባት ሰዓታት ያክል ሲታኮስ ነበር። ነገር ግን የ13 ዓመት ህፃን ያለው እንደዚህ ያለ ብዙ ታሪክ ያላቸው አሉ በዚህ በአሁኑ ወቅት። ስለዚህ ዓለም አቀፍ ተቋማት ከእርዳታው በተጨማሪ ለሰብአዊ መብት መቆማቸውን የት ላይ የሚያሳዩ የሚል ነገር እየተንቀሳቀስን በዞርንባቸው ሁሉ ተመልክተናል። ስለዚህ ህፃናት ለጦርነት የመሰማራታቸው፣ ሴቶች የመደፈራቸው፣ አዛውንቶች አቅመ ደካሞች የበለጠ ጉዳት ማግኘታቸው አሁንም ቀጥሏል። ነገር ግን ዓለም አቀፍ ተቋማት በዚህም እየረዱን አይደለም የሚል ነገርም አግኝተናል። ከዚህም ባለፈ እንግዲህ የዚህ የወሎ ግንባር አስተባባሪ የሆኑት ወይም ቃል አቀባይ የሆኑት አቶ እንዳለ ሀብታሙ ይህን ጉዳይ አንስተናላቸዋል። እስካሁን ድረስ ለመሆኑ ዓለም አቀፍ ተቋማት እየደረሱ ያሉ በደሎች ምን ያክል ተመዝግበዋል? ምን ያክል ዓለም አቀፍ ተቋማት የሰብአዊ ድርጅቶች ምክንያቱም እየተነጻጸረ ነው ከቀደሙት ያሁኑ ምን ያክል ይታያል የሚለውን ነገር አንስተናላቸዋል። ጉዳዩ መርጦ የማልቀስ ጉዳይ ሆኖ ተመልክተነዋል ነው ያሉን እሳቸውም። ስለዚህ አሁን ያለው ከህዝቡም ከጉዳዩን እየተከታተሉ ካሉ አመራሮችም እያገኘን ያለው መረጃ እኛም ደግሞ ህፃናቱን በአካል እያገኘናቸው ካሉ ከምንሰማቸው መረጃዎች እያረጋገጥን ያለ ነው ዓለም አቀፍ ተቋማት ከወራት በፊት ያሳዩት የነበረውን ለትግራይ ህዝብ እንዲሆን እንደዛውን ይሉ የነበረውን ተቆርቋሪነት የሰብአዊ መብት ጥሰትንም ለመጠበቅ ያደርጉት የነበረውን ጥረት አሁን በደሴም ከተማ በአካባቢውም በአማራ ህዝብም በሌሎችም ኢትዮጵያውያን ላይ የሚፈጸመውን ለማየት ብዙም እርምጃ እንዳልሄዱ
ከሰዎች አስተያየት ተሰምተናል የሚመለከታቸው አካላትም ነግረውናል እኛም ደግሞ ጉዳዩን በቅርበት ስለምንከታተለው በነዛውራት ይወጡ የነበሩ መግለጫዎች ለነዛውራት ይነገሩ የነበሩ ነገሮች አሁን በፍጥነት በተደረፈለገው መልኩና ሰባዊነትን ታሳቢ ባደረ መልኩ ሲወጡ እኛም በግላችን የተመለከተን አይደለንም እንግዲህ ከህዝቡ የሰማዋቸው እኛም ደግሞ በትዝብት ያየናቸው ጉዳዮች እነዚህ ናቸው ኃይለ ኢየሱስ